ውድ ሪፖርተር ተመልካቾቻችን ለታይ መረጃዎቻችንን ጀምረናል። አበይት ጉዳዮችን እናስቀድም። ጋምቤላ ክልል ባለፈው ሰኔ 7 2014 ዓ.ም ከተፈጠረው ሁከት ጋር ተያይዞ የኢትዮጵያ ሰብአዊ መብት ኮሚሽን አዲስ ያወጣው ሪፖርት ምን ጉዳዮችን ይዟል በመረጃችን ተካቷል። የኢሬቻ አከባበርና የዋዜማ ዝግጅት ላይ የታዩ አዳዲስ ጉዳዮችን እናስቃኛቸዋለን። መርሳ ላይ ወድቆ ስለተገኘው በርካታ ወርቅና ጥሬ ገንዘብ የምንላችሁ አለ። ቆይታችሁ ከኛ ጋር ከሆነ እነዚህንና ሌሎች ጉዳዮችን ወደ እናንተ የምናደርስ ይሆናል። አንዋር አባቢ ነኝ፣ አብራችሁን ቆዩ። የጋምቤላ ክልል ካለፈው ሰኔ 7 2014 ዓ.ም በተፈጠረው ሁከት 57 ሰላማዊ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። 50 ያህል ሰዎች ከፍርድ ውጭ በክልሉ ልዩ ኃይል መደበኛ ፖሊስና ሚኒሻ መገደላቸውን በመረጃ ማረጋገጡን የገለጸው ኮሚሽኑ ሌሎች 7 ሰዎች ደግሞ በኦነግ ሸኔ ታጣቂዎችና በጋምቤላ ነጻነት ግንባር መገደላቸውን አስረድቷል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በጋምቤላ ከተማ ሰኔ 7 ቀን 2014 ዓ.ም በክልሉ የጸጥታ ኃይሎች በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔና በጋምቤላ ነጻነት ግንባር ጋነግ መካከል የተደረገው ውጊያን ተከትሎ ከሰኔ 7 እስከ ሰኔ 9 ቀን 2014 ዓ.ም በክልሉ የመንግስት የጸጥታ ኃይሎች እንዲሁም ታጣቂ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የተፈጸመ ግድያዎችን፣ የአካል ጉዳቶችንና የንብረት ጉዳት እንዲሁም ዘረፋዎችን በተመለከተ ከሰኔ 20 እስከ ነሐሴ 16 ቀን 2014 ዓ.ም ድረስ ያደረገውን ምርመራ ባለ 3 ገጽ ሪፖርት ይፋ አድርጓል። ሰኔ 7 ቀን 2014 ዓ.ም ከጧቱ 12 ሰዓት ጀምሮ ኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች በጋራ በመሆን በጋምቤላ ከተማ በመግባት ጥቃት መፈጸማቸውን ተከትሎ ከክልሉ ልዩ ኃይሎች፣ መደበኛ ፖሊሶች፣ ሚኒሻዎችና ፌደራል ፖሊሶች ጋር ውጊያ ከተደረገ በኋላ ከቀኑ 7 ሰዓት ጀምሮ የመንግስት የጸጥታ ኃይሎች ከተማዋን መልሰው መቆጣጠራቸው ታወሳል። ሰኔ 7 ቀን 2014 ዓ.ም ከቀኑ 7 ሰዓት በኋላ እንዲሁም ሰኔ 8 እና 9 ቀን 2014 ዓ.ም በዋናነት በክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያቶችና ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጭ መገደላቸውን፣ ቢያንስ 25 የሚሆኑ ሰዎች ደግሞ ቀላልና ከባድ የአካል ጉዳት መድረሱን እንዲሁም በርካታ ሰዎች የመደብደብና የማሰቃየት ተግባር መፈጸሙን ኮሚሽኑ አረጋግጧል። በመዲናዋ 4ኛው የኢሬቻ ፎረምና የዋዜማ ዝግጅት ተከናወነ። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት በጋራ ያዘጋጁት 4ኛው የኢሬቻ ፎረምና የዋዜማ ዝግጅት በአዲስ አበባ እየተከወነ ነው። በነገሎት ለሚከበረው የኢሬቻ ክብረ በዓል የአዲስ አበባ ከተማ አስተዳደር ኢሬቻ የሚከወንበትን ስፍራ ጨምሮ የተለያዩ እንግዶች መዳረሻዎችን በማጽዳት ለክብረ በዓሉ ዝግጅት ማድረጉን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በከተማዋ መከበር ከጀመረ 4 ዓመት የሆነው ኢሬቻ ዘንድሮ ባህላዊ ሴቶች፣ ማህበራዊና ኢኮኖሚያዊ ፋይዳዎች ላይ ትኩረት አድርጎ ይከወናል። በዝግጅቱ ላይ ጥናታዊ ጽሑፍ፣ የፓናል ውይይትና የተለያዩ በበዓሉ የሚደምቁ የኪነ ጥበብ ስራዎች የሚቀርቡም ይሆናል። በፎረሙ ላይ አባገዳዎች፣ ሀደ ሲንቄዎች፣ የአዲስ አበባ ከተማ ከንቲባ አዳነች አበቤ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እንዲሁም ሚኒስትሮችና የተለያዩ ክልል ተወካዮች ተገኝተዋል። በአዲስ አበባ ከተማ የሚከበረው የኢሬቻ ሆራ ፊንፊኔ በዓል በሰላም እንዲከበር የጸጥታ አካላት ቅድመ ዝግጅታቸውን አጠናቀው ወደ ስራ መግባታቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የምስጋና፣ የፍቅር፣ የሰላምና የይቅርታ በዓል የሆነውና በዓለም የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በማይደሰሱ በዓለም አቀፍ ቅርስነት የተመዘገበው የገዳ ስርዓት አካል የሆነው የኢሬቻ በዓል በአገራችን በብሔራዊ ደረጃ በልዩ ልዩ ዝግጅቶች እየተከበረ ነው። በርካታ ህዝብ የሚታደምበትና አባገዳዎች፣ አደስንቄዎች ጥሪ የተደረገላቸው እንግዶች የሚገኙበት የኢሬቻ ሆራ ፊንፊኔ በዓል መስከረም 21 ቀን 2015 ዓ.ም በልዩ ድምቀት በአዲስ አበባ ይከበራል። በዓሉ በሰላም እንዲከበር መላው የጸጥታ አካላት ዝግጅታቸውን አጠናቀው ወደ ስራ መግባታቸውንና የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። የአዲስ አመትና የመስቀል በዓል አከባበር የነበሩ ጠንካራና ያጋጠሙ ክፍተቶች ተለይተው ለኢሬቻ ሆራ ፊንፊኔ በዓል በሰላም መከበር ጠቃሚ ግብአቶች መውሰዳቸውንም ግብረ ኃይሉ ጨምሮ ገልጿል። የመርሳውጣቶች ወድቆ ያገኙትን ወርቅና ጥሬ ገንዘብ ለባለቤቶቹ መለሱ። በባጃጅ ትራንስፖርት ስራ የተሰማሩት ሁለት የመርሳውጣቶች ወድቆ ያገኙትን 90ሺና 170 ሺህ ብር ግምት ያለው ወርቅ ለባለቤቶቹ ማስረከባቸውን የመርሳ ከተማ ፖሊስ ጽሕፈት ቤት አስታውቋል። ወጣት መሐመድ አሊ 150 ሺህ ብር ግምት ያለው ወርቅና የተለያዩ የግል ዶክመንቶችን ባጃጅ ላይ ጥለው ቢሄዱም ወጣቱ ንብረቱን ለከተማው ፖሊስ በማሳወቅና ባለሀብቶችን በማፈላለግ ንብረቱን ለጠፋው ግለሰብ መልሷል። ሌላኛው የከተማዋ ነዋሪና በባጃጅ ማሽከርከር ስራ የሚተዳደረው ዳቆን ዘና ለማለቤ መስከረም 16 2015 ዓ.ም ወድቆ ያገኘውን 90 ሺህ ብርና በርከት ያለ ወርቅና ልዩ ልዩ ዶክመንቶችን ለባለቤቶቹ መልሷል። የመርሳ ከተማ ፖሊስ ጽሕፈት ቤት ተወካይ ኃላፊ ምክትል ኢንስፔክተር ያለው ደጀኔ ወጣቶቹ ለፈጸሙት ተግባር አመስግነዋል። ንብረቱ የተመለሰላቸው በጦርነቱ ምክንያት ከራያ ቆቦ ተፈናቅለው በመርሳ ከተማ የሚገኙ ወገኖች መሆናቸውን የገለጡት ምክትል ኢንስፔክተሩ ወጣቶቹ ያሳደጋቸውን ማህበረሰብ ሴት የተከተሉና ያከበሩ ስለመሆናቸው ተናግረዋል። ከሪፖርተር ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ዜና እናልፋለን። አሜሪካ ሱዳን ለሩሲያ የጦር ሰፈር ብትፈቅድም መዘዙ ከባድ ይሆናል ስትል አስጠነቀቀች። ሱዳን የአሜሪካ አምባሳደር ጆን ጎድፌርን ካርቱም ሩሲያ በቀይ ባህር ዳርቻ የጦር ሰፈር እንደምትሰጥ ከፈቀደች ከባድ መዘዝ እንደሚኖረው አስጠንቅቀዋል። ከ25 ዓመታት በኋላ በሱዳን የመጀመሪያው የአሜሪካ አምባሳደር የሆኑት ጎድፍሬ እንዲህ አይነት ውሳኔ ሱዳንን ከዓለም አቀፉ ማህበረሰብ መነጠል ብቻ ሳይሆን ጥቅሟንም ይጎዳል ሲሉ አስገንዝበዋል። አምባሳደር ጎድፍሬ ከሱዳን አልታይረር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ አውሮፓውያን የዘመን ቀመር በ2017 ከስልጣን ከወረዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየሞከረች ነው የሚሉ አንዳንድ ሪፖርቶች አሉ ብለዋል። የአሜሪካው ዲፕሎማት የሱዳን መንግስት የሩሲያ ጦር ሰፈር እንዲቋቋም እንዲቀጥል ከወሰነ ወይንም እንደገና ለመደራደር ከወሰነ ለሱዳን ጎጂ እንጂ ጥቅም የለውም ሲሉ አስጠንቅቀዋል። ሁሉም ሀገሮች ከየትኞቹም ሀገሮች ጋር አጋር እንዲሆኑ የመወሰን ሉዓላዊ መብት አላቸው ያሉት አምባሳደሩ ነገር ግን እንደዚህ አይነት ምርጫዎች በእርግጥም መዘዝ አላቸው ሲሉ አጽንኦት ሰጥተዋል። ከሪፖርተር የሰዓቱ ዜና ያደመጣችሁትን ይመስል ነበር። አንዋር አባቢ ነበርኩ። ደህና ቆዩን።